የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉል እግዚአብሔር ቤተሰቦች፣ የእናታችን የመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምናመሻችሁ አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ሉለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያምም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 27 ያለውን ያነበብነው እነኋት እናትህ በሚል ርዕስ እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እነኋት በሉ እስኪ እናትህ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27 ላይ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በዚህ ቃል እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በዕለተ ዓርብ ብዙ ሰዎች በዙሪያው ነበሩ። የጌታችንን ስቅለት በተለያየ ምክንያት ለማየት የተሰበሰቡ መስቀሉን ከበው የቆሙ በጣም ብዙ ሰዎች ነበሩ። የቆሙበት ዓላማ ይለያይ እንጂ ሰዎቹ ግን ብዙ አይነት ሰዎች ነበሩ። ጸሐፍት፣ ፈሪሳውያን፣ አይሁድ፣ ሰዱቃውያን፣ የአይሁድ ማህበር በአጠቃላይ የክርስቶስን መስቀል ከበው ቆመው ነበረ። የቆሙት ግን እነሱ እንዳሰቡት ይሰቀል ይሰቀል ብለው እንደጮሁት በትክክል የስቅለት ሞት፣ የመዋረድ ሞት፣ የእርግማን ሞት መሞቱን ለማረጋገጥ ሲዋረድ ለማየት አይሁድ በክርስቶስ መስቀል አጠገብ ቆመው ነበር። ሮማውያንም በመስቀሉ ዙሪያ ነበሩ። የመስቀል የሞት ፍርድን ለማስፈጸም የሮም መንግስት የመደባቸው ጲላጦስ ያዘዛቸው ወታደሮች ከመስቀሉ ዙሪያ ነበሩ። እዚያ እንዲቆሙ ያደረጋቸው የእንጀራ ጉዳይ ነው። የታዘዙትን ነገር ለመፈጸም ከክርስቶስ መስቀል አጠገብ ቆመው ነበር። እንግዲህ መስቀሉ አጠገብ የተገኘው ሁሉ ክርስቶስን ብሎ ነው ማለት ይቻላል? አይቻልም። ለእንጀራ ብሎ መስቀሉን የሚከብ ሰው ይኖራል፣ ከመስቀሉ አካባቢ የማይጠፋ ለኑሮ ብሎ ለጥቅሙ ብሎ የሚጠጋ ይኖራል። ክርስቶስን ለክፋት ብሎ የሚጠጋ ሰው ይኖራል። ብዙ ሰዎች ግን ከበው ነበር። አላፊ አግዳሚውም ደግሞ ክርስቶስን ለመሳደብም የቆሙ ነበሩ። እንደው በጣም ይገርማችሁ፣ ምንም በማያውቁት በዛ ሲያልፉ ለማንኛውም የሰደቡት ነበሩ። ክርስቶስ አያውቁትም፣ መንገድ አላፊዎች ናቸው። እንግዲህ ክርስቶስ የተሰቀለው ከኢየሩሳሌም ከተማ ውጭ ነው። ውጭ ከበር ውጭ አውጥተው ሰቀሉት ነው የሚለው አይደለም። ስለዚህ ከበር ውጭ ከተማይቱ ውስጥ ሲገበያዩ፣ ቤተ እግዚአብሔር ሲሳለሙም በተለያየ ዓላማ የመጡ ሰዎችን ስራቸውን ጨርሰው ሲወጡ ወደ ሌላ ከተማ ለመሄድ ሲወጡ ምንድን ነው ብለው ሲጠይቁ ሶስት ሰዎች ተሰቅለው አዩ። በተለይ የመካከለኛው ላይ ሰው ሁሉ ሲጨክንበት ሲያዩ መቼ ሰው ሁሉ የጨከነበት ክፉ ቢሆን ነው ብለው ስድብ አዋተው የሄዱ ሰዎች ነው። አያውቁትም ክርስቶስን፣ ግን ለማንኛውም ተሳድበዋል። በማያውቁ የሚሳደቡ ሰዎች አሉ የለ አሉ። ዝም ብለው በማያውቁት ጉዳይ ተነስተው የሆነ ነገር ብለው ያለፉ አሉ። በዚህ ዕለት ነው እንግዲህ ከክርስቶስ አጠገብ
ሶስት ማርያሞች ነበሩ። ላንብብላችሁ። በጌታችን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀሌዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር ይላል። የሶስቱም ሴቶች ስም ማን ነበረ? ማርያም ነበረ። አንደኛ እመቤታችን ቅድስት ድንግል ማርያም ናት። ዮሐንስ በስሟ ጠርቷት አያውቅም። በነገራችን ዮሐንስ ወንጌል ላይ አንድም ቦታ ሌሎቹን ማርያም ይላል፣ እሷን ግን በስሟ አልጠራትም። በጣም የሚገርመው ግን እንደሷ ደግሞ የሚቀርበው የለም። ዮሐንስ 19 ዓመት አብሯት ኖሯል ከእመቤታችን ግን መቀራረቡ እንኳን ስሟን ለመጥራት አላደፋፈረውም። አንድም ቦታ ላይ በስሟ አልጠራትም። የኢየሱስም እናት በዚያ ነበረች፣ እናቱ እያለ ነው የሚጠራት። እመቤታችን በጣም ስትቀርባት፣ በጣም ወደ እሷ በተጠጋ ቁጥር ማንነቷ የገባ ሲመጣ በስሟ እንኳን ለመጥራት ይከብዳል። ዘመድ ብትሆን እንኳን እንደ ኤልሳቤጥ የጌታዬ እናት እኔ ማን ነኝ ትላለ። እመቤታችንን በጣም ስታውቃት ክብሯ ሲገባ ስሟን ለመጥራት እንኳን አቅም ታጣለ። እኔ ማን ነኝ ትላለ። ክብሯ ያልገባ አንዶን ደግሞ እሷ ማናት ትላለ። ማናት ድንግል ማርያም? ምን ይህን ያህል እንደዚህ መከበር ምን ያስፈል? ይሄ ስትርቃት። መንፈስ ቅዱስ ሲቀርብ ግን እንደ ኤልሳቤጥ የጌታዬ እናት፣ እንደ ዮሐንስ ደግሞ አብረሃት አንድ ቤት እየኖርክ እንኳን በስሟ ለመጥራት ትከብዳለች። ለዚህ ነው የኛ ቤተክርስቲያን ዝም ብላ ዘንጥላ ማርያም አትልም። እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ነው የምንለው። አዎ በጣም ብዙ ስሞች አሏት እመቤታችን በቤተክርስቲያናችን። ስለዚህ የኢየሱስም እናት በዚያ ነበረች፣ የቀሌዮጳ ሚስት ማርያም፣ መግደላዊትም ቆመው ነበር ይላል። ክርስቶስ ተሰቅሎ ሳለ እንግዲህ ሰባት ቃላት ተናግሯል። ሰባቱ አጽርሐተ መስቀል የምንላቸው ፍጹም ቃል ተናግሮ ነው። ሰባት እስመ ሁልቆስ አሉ በዕብራውያን ፍጹም ውእቱ ይላል። ሰባት ቁጥር በዕብራውያን ዘንድ ምንድን ነው? ፍጹም የሆነ ነገር ነው የተናገረው ክርስቶስ መስቀል ላይ ሆኖ ሰባት ቃላትን ተናግሯል። ተሰቅሎ የቆየው ሶስት ሰዓት ያህል ነው። በሶስት ሰዓታት ውስጥ ግን ሰባት አረፍተ ነገሮች ብቻ ነው የተናገረው። እኔ እንኳን አሁን በዚች ደቂቃ 77 ቃላት ተናግሬ፣ ክርስቶስ ግን ሶስት ሰዓት ሙሉ ሰባት ቃላት ብቻ ነው የተናገረው። ሊያውም ጥቂት ቃላት ናቸው፣ የማይቀሩ የማይቀሩት ነው። ለምንድን ነው ክርስቶስ በጣም ጥቂት ቃላት የተናገረው? ከመሰቀሉ በፊት 6666 ጊዜ ምን ብሏል? ተገርፏል። ኃይሉ ደክሟል። ኃይሌ እንደ ገል ደረቀ ይላል መዝሙረ ዳዊት መዝሙር 68 ላይ። ውሃ ጥም ብቻ አይደለም፣ አጥንቱ እስኪታይ ድረስ ስለተገረፈ አቅም አልነበረው። በጣም ስቃይ መከራ ተቀብሏል። መሰቀል ሁሉ የሚገባው አልነበረ፣ ግርፋቱ ይበቃው ነበር። ጲላጦስ አስደሰትኩኝ ብሎ አይሁድን እንዲገረፍ ፈቀደና ከዛ ተወዋለሁ ብሎ ነበር። ግን ተገርፎ ማይተው አለበቃቸው፣ ይሰቀል ይሰቀላሉ። ስለዚህ ከተገረፈ በኋላ ልብ አድርጉ፣ አጥንቱ እስኪታይ በተገረፈ ሰውነቱ ላይ አንዴ ልብስ እያለበሱ አንዴ ልብሱን እየገፈፉ ልብ አድርጉ። ከቆሰለ ሰውነት ላይ ልብስ ሲነሳ ምንድን ነው? እየነጭ ነው የሚነሱ። መልሰ ያለብሱታል፣ ደግሞ መልሰ ይነጩታል፣ የሾህ አክሊል ያደርጉለታል፣ ራሱን በዘንግ ይመቱታል። ሶስት ሰዓት ከመሰቀሉ በፊት የሚገርማችሁ ለሶስት ሰዓት ደግሞ መንገድ ሄዷል፣ መስቀል ተሸክሞ ሄዷል። ሶስት ሰዓት አይፈጅም። ኢየሩሳሌም 1 ኪሎ ሜትር አትሆንም። በጣም ትንሽ ናት ከተማ። አሁን እኛ ኢየሩሳሌም ሲባል የምንስለው አገር ነው አደለ? ግን ኢየሩሳሌም ትልቅ ከተማ ግቢ ማለት ነው። የራሷ በሮች አሏት፣ ትልቅ ግቢ ናት። እና ከየትም አቅጣጫ ወደ የትም አቅጣጫ ብትሄድ በምንም ተአምር ሶስት ሰዓት ቀርቶ 30 ደቂቃ አይፈጅም። ክርስቶስ ግን ሶስት ሰዓት ሙሉ ተጉዟል። ያችን ከተማ ለመውጣት ከጲላጦስ አደባባይ እስከ ቀራንዮ ድረስ ከተሰቀለበት ከበሮች ድረስ ሶስት ሰዓት ፈጀ። ለምን ፈጀ? የተሸከመው መስቀል በጣም ይከብደው ነበር። ተሸክሞ ደግሞ አያስኬዱትም ነበር፣ ይመቱት ነበር፣ ይገርፉት ነበር። መስቀል ይዞ ሲወድቅ በተኛበት ይረግጡት ነበር። ከዚህ ሁሉ ስቃይ በኋላ ነው ክርስቶስ መስቀል ላይ ወቅ መስቀል ላይ መሰቀል ደግሞ በጣም ትንፋሽ ራሱ ያጥራል። በነገራችን የሚገለውም መስቀል ላይ የተሰቀሉ ሰዎች ሰው ተንጠልጥለው አይሞቱም እኮ። መስቀል ላይ የተሰቀሉ ሰዎች የሚሞቱት ለመተንፈስ በጣም ይቸገራሉ፣ ተንጠልጥለው ሳለ እና ከእግራቸው ከፍ እያሉ ነው ትንፋሽ ሰብስበው መልሰው የሚቀበሩ። ለዚህ ነው ከግራና ከቀኝ ያሉት ወንበዴዎች ስላልሞቱ እግራቸውን ሰበሯቸው። ወዲያውኑ ሞቱ ይላል አይደል? ሰው እግሩን ተሰብሮ አይሞትም ወዲያው። ለምንድን ነው እግራቸው የተሰበረው? ከፍ ብለው አየር መሳብ አይችሉም፣ በዛ ይሞታል። እና በዚህ የጭንቅ ሰዓት ነው እንግዲህ ክርስቶስ የማይቀሩ ስንት ቃላት የተናገረ? ሰባት ቃል የማይቀሩ
የመጀመሪያው ቃሉ የሚያደርጉትን አውቁምና ይቅርበላ የሥራቸውን ስጣቸው አለ። ፍረድባቸው አለ። እንዳሰቃዩን ያሰቃያቸው አለ። አያውቁምና የሚያደርጉትን ይቅርበላቸው። የመጀመሪያ ንግግሩ ስለ ጠላቶቹ፣ በጠላቶቹ ነው የጀመረው ክርስቶስ ንግግሩ። ከነዚህ ሶስተኛው ቃል ግን ወደ ደቀ መዝሙር ጎንበስ ብሎ ክርስቶስ ወደ ታች ሲያይ ዮሐንስና እመቤታችን አሉ። አንቺ ሴት እነሆ ምንሽ ልጅሽ፣ እሱን ደግሞ እነኋት እናት። ክርስቶስ መስቀል ላይ ሆኖ ነው ይህን ቃል የተናገሩ። እነኋት ምን እናት። ስቃይ ላይ እኮ ነው። ስቃዩ ግን እናቱን አላስረሰው። ቁስሉ፣ ግርፋቱ ምንም ሊያስረሳ ይችላል። ሰው ሲደረደ መከራ ሲመጣበት ሁሉ ነገር ይዘነገዋል። ክርስቶስ በተገረፈው ግርፋት እናቱን አልረሳት። መስቀል ላይ ሆኖ በአይኑ ሲፈልግ ነበር እናቱ እና ዮሐንስና መቤታችን ከስር ቆመዋል። አንቺ ሴት እነሆ ልጅሽ፣ አንተ ሆይ ደግሞ እነኋት እናት። እንግዲህ ክርስቶስ ዓርብ ዕለት በተሰቀለ ጊዜ ዮሐንስ አብሮ ነበረ። በእውነት ዮሐንስን ትንሽ እናድንቅ። ክርስቶስ ስንት ሐዋርያት ነበር ያስከተለው? አቤት 12። ከመስቀል ስር የተገኘው ግን ስንት ነው? አንድ። በጣም የሚገርማችሁ እንገኛለን ያሉት ብዙ ናቸው። ፎክረዋል። በተለይ ሐሙስ ዕለት እንደሚሰቀል ሲነግራቸው ከአንተ ጋር አብረን ለመሞት ሁሉ ዝግጁ ነኝ ያለ ቅዱስ ጴጥሮስ ፎከረ፣ ዛተ። ሲዝት ጴጥሮስ እንዲህ ከተናገረ እኛ ስለምን ይቅርብን ብለው እነሱን ተከትለው ጌታ ሆይ ለመሞት ዝግጁ ነን እኛ ምን ሞት አለን አሉ። ጽድቁ ቀርቶብኝ በቅጡ በኮነነኝ ይባላል አይደል? እንኳን ሊሞቱ እዛ ቦታ ላይ አልተገኙ። በመዋረድ አልቦ ዘመድ ጊዜ ተዋርዶ ይላሉ አንዱ ባለቀን። በመዋረድ ቀን የለም ዘመድ፣ በተዋረድ ቀን ዘመድ የለም። ልብ አድርጎ ክርስቶስ ተአምር ሲያደርግ ብዙዎች አብረውት ነበሩ። አብሮ ሲያበላ ሲያጠጣ ሲረባረቡ ነበረ። 5000 ሕዝብ ሲመግብ ሲያቀብሉ ሲያስተናግዱ ነበር። በታቦር ተራራ ልብሱ እንደ ፀሐይ ሲያበራ ክብሩን ለመካፈል አብረውት ነበሩ። የስቃዩ ጊዜ ግን ማንም አብሮት አልነበረ። ቅዱስ ዮሐንስ በዚህ እናደንቀዋለን። በመዋረድ ቀን ዘመድ የለም። ዮሐንስ ግን እስከ መጨረሻው ድረስ ክርስቶስን ተከተለ እና በዚያ ታማኝነቱ የተደነቀው ክርስቶስ እናቱንና እመቤታችንን መስቀል ስር ሲያይ አንቺ ሴት እነሆ ልጅሽ፣ አንተ ደግሞ እነኋት እናት አለ። ይህ ቃል ያደራ ቃል ነው። በጣም የምናቃልለው ቃል አይደለም። የክርስትና ማዕከል በሆነው በመስቀሉ ላይ የተናገረው ቃል ነው። ክርስቶስ የተናገረው ቃል ሁሉ ዋጋ አለው። ግን ትንፋሽ እያጠረው የተናገረውን ቃል ግን እንደ ተራ ቃል አንቆጥረው። ለክርስቲያኖች ሁሉ ተናዞ የሞታቸው ቃላት አሉ። የመጨረሻ ንግግሮቹ፣ የማይቀሩ ጉዳዮች። ለጠላቶቹ ጸለ ተጠማሁ አለ። አባቶይ ነፍሴን በእጅህ አደራ እሰጣለሁ አለ። የማይቀረው ቃል ግን እነኋት ምን እናት። እመቤታችንን እናት አድርጎ የሰጠበት ቃል የመስቀል ላይ ቃሉ ነው። መስቀል ላይ ከተናገራቸው ቃላት የመስቀሉ ቃል ለሚጠፉት ሞኝነት ነው። መስቀል ላይ የተናገረው ቃል ለሚጠፉ ሰዎች ተራ ነገር ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኃይሉን ከገለጠባቸው ቃላት አንዱ እነኋት እናትህ እነሆ ልጅሽ የሚለው ቃል። በእውነት ይህን ቃል በልቡናችን ጽላት ይጻፈልን። አዎ ጌታችን በመስቀሉ ስር እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ ይላል። ምን የሚለውን ደቀ መዝሙር? የሚወደውን። ክርስቶስ ሁሉን ይወዳል አይወድም? ይወዳል። ዮሐንስስ ይወደዋል አይወደውም? ግን መጽሐፍ ቅዱስ ላይ የሚወደው ተብሎ የተጠራው ማን ነው? ወንጌላዊ ዮሐንስ። ሌሎቹንም ይወዳቸዋል። ፍቅሩ ለሁሉም ነው። ይህን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? ፀሐይ የምትወጣው ለሁሉም ሰው ነው፣ ግን ሁሉም ሰው እኩል አይሞቃትም አይደል? ለምሳሌ አሁን ያለንበት አዳራሽ ክፍት ነው። ፀሐይ ስትወጣ ሙሉ በሙሉ ይገባል እዚህ አዳራሽ ውስጥ። ግን ጣሪያ ያላቸው አዳራሾች ደግሞ ከሆኑ የፀሐይ ብርሃን የሚገባው ወይ በመስኮት ወይ በበር በኩል ወይ በቀዳዳ ነው አይደል? ስለዚህ ውስጥ የሚገባው ብርሃን ፀሐይዋ ያበራችውን ያህል አይደለም። በሯ ምን ያለውን ያህል ነው? የተከፈተውን ያህል ነው። እንደዚህ ወለል ብሎ የተከፈተ ከሆነ ግን ሙሉ ፀሐዩ ይገባል። ዮሐንስ ልክ እንደ ሐዋርያቱ በጌታ የተወደደ ነው። ክርስቶስ ሁሉንም ወዷቸዋል። ግን ለክርስቶስ ፍቅር ልቡን በጣም ከፍቶ እንደዚህ ወለል አድርጎ የሰጠው ማን ነው? ቅዱስ ዮሐንስ ስለሆነ የክርስቶስ ፍቅሩ ከሌሎች ይልቅ እሱ ላይ ታይቷል። ጌታን በመውደድ ግን
ይከውሉ ቢበጣይላ አባጆ ዲዘጋስቻ ቅዱስ ጴጥሮስ ጌታ ጌታን በመውደድ ካሪያት መካከል በጣም የሚወደው ጴጥሮስ ነው። ካሪያት መካከል ደግሞ ጌታ ወደደው የተባለው ማለት ቅዱስ ዮሐንስ ነው። በጣም ለሚወደው ለጴጥሮስ የሐዋርያት አለቃ የመሆን ሹመት ሾመው። በጣም ስለሚወደው ቅዱስ ጴጥሮስ ፍቅሩ በጣም ልዩ ነው ለጌታ። አለው አልሆነለትም እንጂ አልክድህምም ያለው የፎከረው እኮ እንደው ዝም ብሎ ትቢት ይዞት አይደለም፣ ከምር ስለሚወደው ነው ክርስቶስ። ሌሎች ቢክዱ ማለቱን ያጠፋው እንጂ ከትንሣኤ በኋላ የሚገርማቸዋል። ጴጥሮስ ጌታ እኮ ነው ብሎ ዮሐንስ ሲነግረው በጀልባ ሄዶ ክርስቶስ ጋር መድረስ አላስችል ብሎት ከጀልባ ዘሎ እየዋኘ ነው ሄደው አላስቻለው ጌታው ጋር ለመድረስ። ይወደዋል ከልቡ። ስለዚህ ለሚወደው ጴጥሮስ ክርስቶስ የሐዋርያት አለቃ አረገው። የበለጠ ከሐዋርያት ይልቅ ግን ፍቅሩ ከእሱ ጋር የተገናኘለት የሚወደው ሐዋርያ ፍቁረ እግዚእ ለተባለው ለዮሐንስ ግን ከእሱ የበለጠ ሌላ ስጦታ ነው የሰጠው። ይህ ስጦታ ማነች? እመቤታችን ነው። አንቺ ሴት እነሆ ምንሽ ልጅሽ፣ እነሆ ልጅሽ የሚለው ስጦታ ስጦታነቱ ለእመቤታችን ነው ወይስ ለዮሐንስ? አቤት ለዮሐንስ ነው። ለእርሷ ከዮሐንስ ሌላ ሌላ ልጅ አላት። ልጇ ማን ነው? ክርስቶስ። ከዛ የሚበልጥ ልጅ ሊኖራት ይችላል? አይችልም። ለዮሐንስ ግን ድንግል ማርያምን እነሆ ልጅሽ ብሎ መስጠቱ፣ በሌላ ቋንቋ ክርስቶስ በጣም ሲወድህ ማን ብሎ እንደሚጠራ ታውቃለህ? የማርያም ልጅ ነው የሚለው። የክርስቶስ የሽልማት የማይረግ ስም የድንግል ማርያም ልጅ መባል የመጨረሻ ለሚወዳቸው ሰዎች የሚሰጠው ስጦታ። ለንጹሑ ዮሐንስ በጣም ንጹሕ ድንግል ነው ዮሐንስ። በንጽህና የሚኖረው በ25 ዓመቱ በሐዋርያነት ተጠራ። በንጽህና ደ ጾር ሁሉ ጠፍቶለታል ይላል የቤተክርስቲያናችን መጽሐፍ። ስለዚህ ንጽ ጠብቆ ከሴት ርቆ ከኃጢአት ርቆ የሚኖረውን ንጹሑን ዮሐንስ ለንጽሕት እናቱ ልጅ አደረገው። ድንግሉን ዮሐንስ ለድንግሊቱ እናቱ። ከደረቱ የተጠጋ ነው ዮሐንስ። ሐሙስ ዕለት ከጌታ ደረት አልተጠጋም? አዎ። ሌሎች ሁሉ ሐዋርያት ጌታ ሆይ አሳልፎ የሚሰጥ ማን ነው? እኔ ሆንን እኔ ሆንን እያሉ ጠየቁ። ይሁዳም አይኑን በጨው አጥቦ መጥቶ ማን አለ? እኔ ሆንን አለ። አንተ አልክ አለው። ዮሐንስ ግን አሳልፎ የሚሰጥህ እኔ ሆንን አላለም። ትንቢት ይዞት አይደለም። አሳልፎ እንደማይሰጠው ያውቃል፣ ይወደዋል። ጌታ ሆይ ማን ነው አሳልፎ የሚሰጥህ ብሎ ከጌታ ደረት ተጠጋ ይላል። ከጌታ ምን ተጠጋ? ከደረቱ ለተጠጋው ዮሐንስ ከደረቱ አስጠግታ ያሳደገችውን እናቱን ሰጠ። እነሆ ምንሽ ልጅሽ ብሎ እዚህ ላይ በደንብ የምታስተውሉት እነሆ ልጅሽ አለ እንጂ እነሆ እንደ ልጅሽ እዩ ብሏል አላለም። እንደ ልጅ ይሁንሽ አላለም። እነሆ ምንሽ ልጅሽ ነው ያለ። ክርስቶስም የእመቤታችን ልጇ ነው። ዮሐንስም የእመቤታችን ምኗ ነው? ልጇ። እንዴት ተባለ? ለምን መሰላችሁ? ዮሐንስ በቅድስና ውስጥ ስለነበር እሱ መኖር አቁሞ በእሱ ውስጥ የሚኖረው ክርስቶስ ራሱ። አንድ ሰው ፍጹም ልቡን ለእግዚአብሔር የሰጠ እንደሆን እግዚአብሔር በእሱ ይኖራል፣ እሱ መኖር ያቆማል። ቅዱስ ጳውሎስ በእኔ የሚኖረው ክርስቶስ ነው እኔ አይደለሁም እንዳለ ነው። የእግዚአብሔር ማደሪያው ነው። እንደውም አንዱ ሊቅ ምን አለ? ለሌላ ክርስቶስ አሳልፎ ሰጣት ይላል። እየሰማችሁ? ሂ ጌቭ ሄር ፎር አናዘር ጂሰስ። ለሌላ ክርስቶስ አሳልፎ ሰጣት። እነሆ ልጅ ይሁንሽ ሳይሆን እነሆ ምንሽ ልጅሽ። ቅዱሳን ወደ እግዚአብሔር ሲቀርቡ ራሳቸው የእግዚአብሔር ማደሪያ መቅደስ ይሆናሉ። አውግስጢኖስ የተባለ አንድ አባት አለ። በጣም በዝሙት በኃጢአት ይኖር የነበረ ሰው ነው። በኋላ ንስሐ ገባ። ንስሐ ከገባ በኋላ አዲስ ሕይወት ሲጀምር መንኩሶ በድንግል በቅድስና መኖር ሲጀምር ድሮ በዝሙት የሚያውቁት ሴቶች እየመጡ ያስቸግሩት እና አንድ ቀን መንገድ ላይ የሄደ አንዲት ሴተኛ አዳሪ የሮጠች ትከተለዋለች። አውግስጢኖስ እያለች ትጠሯለች። ዞር ብሎ አይቶ እንዳልሰማ ሄደ። አውግስጢኖስ ደጋገመችው። መጨረሻ ላይ ያዘችው እና አውግስጢኖስ እኔ እኮ ነኝ አለችው። አዎ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት። በፊት የምታውቂኝ እኔ አይደለሁም። ክርስቲያን ራሱን ለእግዚአብሔር አሳልፎ ሲሰጥ የማን ማደሪያ ይሆናል? የክርስቶስ ማደሪያ ይሆናል። ስለዚህ ዮሐንስ በቅድስና ስላለ እነሆ እንደ ልጅሽ እዩ አይደለም ያላት፣ እነሆ ምንሽ ልጅሽ አለ። በጣም ትልቅ ክብር ነው በእውነት ለዮሐንስ የተሰጠው። ይህ ክብር ለእኛ ተሰጥቶናል አልተሰጠም? መልሱልኝ። አንዳንድ ሰዎች አይ ለእኛ አልተሰጠም ይላሉ። ለእኛ ለዮሐንስ ብቻ እግዚአብሔር ይስጣቸው። አዎ ለእነሱ አልተሰጠም። ምክንያቱም እኔ እንዴት እናቴ ለክርስቶስ ነው እንጂ ለእኔ እናት አይደለችም የሚል ሰው ይሄ ሰውዬ በዚህ ንግግሩ ብቻ እመቤታችን እናቱ ልትባል ትችላለች? አትችልም።
እኛ እናታችን ምን ይላል? ደናግላ ሆነን አይደለም። አባ ጊዮርጊስ ምን ይላል? ከኔ ጋር በሉ ስለቸርነትሽ እመቤቴ ነሽ። ድድገመው ስለቸርነትሽ እናቴ ነሽ። ስለ ንግስትነትሽ እመቤቴ ነሽ። እንደ ንግስትነቷ ምናችን እመቤ አሁን ለአምላክ እናት ተብላ ለኛ እናት ሆናለች። ሊከብደን ይገባል። አንዳንድ ደፋሮች ደግሞ እህታችን እናት ይላሉ። ለአምላክ አክስት አጎት ሊሆኑ ማለት ነው። እግዚአብሔር ማዬ ብሎ ጠርቷት አንተ እንዴት ነው እህቴ የምትላት? ከክርስቲያኖች እንዳንዱ አድርገው ሊቆጥሯት ይሞክሯል። አማኝ ነች። የመጀመሪያው አማኝ ድንግል ማርያም ነው። በጣም ይገርማል። ከክርስቲያኖች አንዷ ብለው እመቤታችን መዳፈር ማለት ይሄ። እስቲ እንጠይቃቸው። እኛ ክርስቲያኖች የሆን ነው መጀመሪያ እግዚአብሔር ልጅነት ያገኘ ነው በምንድን ነው? መልሱ እንጂ በጥምቀት ነው። ስንጠመቅ የእግዚአብሔርን ምንነት አገኘ ልጅነት። ከዚያ ቀባሜሮን ተቀባል። ቀባሜሮን ስንቀባ ምን አገኘ? የመንፈስ ቅዱስ ማደሪያ ሆን አይደለም? ከዚያ ስጋው ደግሞ ተቀበልን። እርሱ በእኛ እኛ በእርሱ ሆነ። አንድ ክርስቲያን ክርስቲያን የሚሆነው እነዚህ ሶስት ምስጢራት ሲፈጽም ነው። በጥምቀት ልጅነት፣ በሜሮን የመንፈስ ቅዱስ ጸጋ፣ በስጋውን ደግሞ በመቀበል ደግሞ የእግዚአብሔር ማደሪያ መሆን ያገኘ። እመቤታችንን በዚህ መልኩ ልንመዝናት እኮ አንችል። እኛ የምንጠመቀው የእግዚአብሔር ምንነት ለማግኘት። እሷ ምንነት ያገኘች እናትነት ነው። የእግዚአብሔር ልጅነት አለ እናትነት ያገኘ። እግዚአብሔርን አባቴ እግዚአብሔርን ፈጣሪ ያላለ ልጄ ብሎ የጠራ ግን የለም። ልጄ ብሎ ሊጠራ የሚችል ወደፊቱም የለም። ገብርኤል ሆይ ከአምላክ አማደን፣ ጊዮርጊስ ሆይ ከአምላክ አማደን፣ ድንግል ሆይ ከምንሽ ከልጅሽ ፈጣሪውን እማዬ ብሎ የጠራ ማን አለ? ከመቤታችን በቀር እማዬ ብላ ብሎ የጠራት ፈጣሪዋ ልጇ አምላኳ የሆነ አምላኳ ልጇ የሆነ እኛ ስንጸልይ ወደ አምላካችን ነው እንጸልየው። እሷ ግን ወደ አምላኳ ወደ ልጇም ነው ጸሎት ቢል ተናግሮ ተሰብስ ለእግዚአብሔር። እኛ ከእግዚአብሔር ጋር የምንነጋገረው እመቤታችን ግን ከልጇም ጋር እኮ እናት ልጇን እንደምታናግር በስልክ የሚሆን በአካል ድንግል ማርያም እኮ ልጇ ነው እያናገራት ያለ። ለእሷ ጸሎት ከባድ ነገር አለ፣ ከልጇ ጋር መነጋገር ነው። እጅግ በጣም ድንቅ እና እነኋት እናትህ እነሆ ምንሽ ልጅሽ ብሎ ዮሐንስን ሰጣት። ቅዱስ ዮሐንስ በእውነት እስከ መስቀል ድረስ ስለተከተለ እመቤታችንን እናት አድርጎ ለመቀበል እስከምን ድረስ መከተል ያስፈልጋል? እስከ መስቀል ካልተከተልክ እሷን እናቴ ብሎ ለመጥራትም ራሱ ፍቃድ አታገኝ። እና አይ እናታችን አይደለችም የሚሉ ሰዎች እውነታቸው ነው፣ አይደለች። እንደ ዮሐንስ ካልጸና የእሷ እናትነት ሊገባ አይችልም። አንቺ ሴት እነሆ ልጅሽ ካለ በኋላ አንተ ሆይ እነኋት እናት ብሎ ሰጡ። እመቤታችን የሁላችን እናት ናት። እነኋት እናትህ የሚለው ስጦታ በእውነት ትልቁ ለክርስቲያኖች እግዚአብሔር የሚሰጠው ድንቅ ስጦታ ነው። ቅዱስ ዮሐንስ እነኋት እናትህ ተብሎ በክርስቶስ አንደበት መሸለሙ ውስጡ ብዙ የሚያስተምረን ትምህርት አለ። የመጀመሪያው እመቤታችን ዘለዓለማዊት ድንግል መሆኗን ያስረዳል። ምን መሆኗ ዘለዓለማዊት ድንግል እንዴት ነው ያስረዳው ካላችሁ፣ እነኋት እናትህ አለው። ያም ደቀ መዝሙር በዚያ ሰዓት ወደ ቤቱ ወሰዳት ይላል። ወደ ምኑ? ወደ ቤቱ። አንዳንድ ደፋር ሰዎች እመቤታችን ሌሎች ልጆች ወልዳለች፣ ልጆች አሏት በማለት ይደሰታሉ። ይህ በጣም የሚገርመኝ እግዚአብሔር የተቀመጠበት ዙፋን ላይ ሌላ ሰው ተቀምጧል በማለት ምን የሚገኝ ደስታ አለ? በጣም ያስደስታቸዋል። ልጆች አሏት እያሉ እስቲ ልጠይቃችሁ፣ አንዲት ሴት ልጅ የምትወልደው አንድ ልጅ ከወለደች በኋላ ያ ልጅ አይበቃትም አይደል? ስለማይበቃ ሌላ ልጅ ትጨምራለች። እመቤታችን የወለደችው ልጅ የማይበቃ ነው ነው እንዴ? ምን ጎሏት ነው የምትጨምረው? ስ እንዲሁ ካየኸው ማለት ነው ፈጣሪን የወለደችው ከዛ የተሻለ ምን ልጅ ሊመጣ ነው? ሁለተኛ ዮሐንስን እነኋት እናትህ አለው፣ ያም ደቀ መዝሙር ወዲያውኑ ይዟት ወደ ቤቱ ሄደ ይላል። ልጆች ቢኖሯት ኖሮ የሰዎች ልጆች የሌሎች ልጆች እናትን ለሌላ ለጎረቤት ይዛሃት ሂድ ይባላል አይባልም? ልጆቹም ይቃወማሉ። እንዲህ እናታችን ምን ለማለት ፈልገ ነው እናታችንን ሰው ቤት የምትልከው ነው ይባል። እመቤታችን አንድ ልጇ ክርስቶስ ነው። ያም ምሳሌ ናት። ለአብ ሌላ ልጅ እንደሌለው ለእርሷም ልጅ የላት አንድያ ልጇ። ስለዚህ ወላዲተ አምላክ ብቸኛ ልጇ ክርስቶስ ስለሆነ እነኋት እናትህ እነሆ ልጅሽ አላት። ወዲያውኑ ያ ደቀ መዝሙር ወደ ቤት ወሰዳት። ይሄ አንደኛው። ሁለተኛው ዮሐንስ
እናት እናት መባሉ ምን ያስተምረናል? ምን ያስተምረናል? ቅዱስ ዮሐንስ እናት የለውም ወይ የሚለውን ማስታወስ ያስፈልጋል። እናት አለ የለው? አለ። ታዲያ እናት ላለው ሰው ሌላ እናት ይጨመራል? ሌላ እናት ያስፈልጋል ካላችሁ እናት አለችው፣ ግን መሻሻል የምትፈልግ እናት ነች። ዮሐንስ እናት ልብ ብላችኋል። ማርያም በአፉ ላይ ትባላለች። የዮሐንስና የያዕቆብ እናት የዘብዴዎስ ልጆች እናት ማርያም በአውፍሊያ ትባላለች። ይህች እናት ምን አይነት እናት ናት ካላችሁ ለልጆቿ ልመና የምትለምን እናት ነው። መታ ክርስቶስ ጋር ለልጆቿ በጎ የመሰላትን እባክህ እንዲያርግላቸው ምትል መጣችና አንድ ጊዜ ምን አለችው? ጌታ ሆይ በክብርህ በነገስክ ጊዜ በዙፋን በተቀመጥክ ጊዜ ልጆቼን በግራህና በቀኝ አስቀምጥልኝ አለችው። ክርስቶስ እነግሳለሁ ሲል ምድራዊ ንጉሥ የሚሆን መስሏት ቀኝ አዝማችና ግራ አዝማች ልታደርጋቸው ማለት ነው ልጆች። ክርስቶስ ይህን ጊዜ ምን አለ? የምትለምኑትን አታውቁ። ክርስቶስ ነግሳለሁ ያለው በምን ላይ ነው? የሚደፋው ዘውድ አይደለም፣ ምንድን ነው? እሾህ ነው። ስለዚህ እቺ ሴት ሳታውቀው መጣ፣ ልጆቼ ምን ይበሉ ነው ያለች? መልሱልኝ፣ በግራና በቀኝ ምን ይበሉ? ይሰቀሉ። በእውነት የለመነውን ሁሉ ስላልሰማን ስሙ የተመሰገነ ነው። አሁን እግዚአብሔር የለመነውን ሁሉ ቢሰማን እንደው በሰላም እንኖር ነበር። እዚህ መሀል ወጣቶች ብዙ አላችሁ። የወጣቶች ልመና ብዙ ጊዜ በትዳርና ትዳር ነክ ጉዳዮች ላይ ያጠነጥናል አይደል? አሁን የምንለምነው ልመና ግን ይቀያየራል። ዛሬ የምንፈልገው ሌላ፣ ነገ የምንፈልገው ሌላ። እንደው እባክህ መድኃኒዓለም ይህን አድርግልኝ ይልና አንድ ሰው ከረም ብሎ ይመጣና በቃ የባለፈውን ትወው ይላል። ማመልከቻ እንኳን እኮ ስርዝ ድልስ ሲመዘው ጥሩ አይደለም። እንሰርዛለን። አቤት የጸሎታችን አይነቱ ሽንጉርጉር እኮ። የለመነውን ሁሉ ስላልሰጠን ስሙ የተመሰገነ።